መንፈስ ቅዱስ አሃዱ አምላክ አሜን። ማርያም ነይ ነይ በዛይ ታለም ነይ ነይ እምዬ ማርያም ነይ ነይ በዛይ ታለም ያማኑኤል እናት የመድኃኔ ዓለም ነይ ነይ እምዬ ማርያም ነይ ነይ በዛይ ታለም የባለ ወልድ እናት የመድኃኔ ዓለም ነይ ነይ እምዬ ማርያም ነይ ነይ በዛይ ታለም
እመቤቴ ማርያም እመቤቴ ሆይ እመቤቴ ማርያም እመቤቴ ሆይ የዚህ ሁሉ ተስፋው አንቺ አይደለሽም ወይ ነይ ነይ እምዬ ማርያም እናቱ ነሽና ለመድኃኔዓለም ለሂዶ ደግሸን ካምባሰል ከተማ ለሂዶ ደግሸን ካምባሰል ከተማ ድንግልን ባገኛት ፋሲለ ደስ ቆማ ነይ ነይ እምዬ ማርያም አማልጅን ከልጅሽ ከመድኃኔዓለም ያመሰግኑሻል በያሬድ ዝማሪ ያመሰግኑሻል በያሬድ ዝማሪ የተዋህዶ ልጆች እንደ ጥንቱ ዛሬ ነይ ነይ እምዬ ማርያም እናቱ ነሽና ለመድኃኔዓለም የኢትዮጵያ ልጆች ምንኛ ታደሉ የተዋህዶ ልጆች ምንኛ ታደሉ ለመስቀሉ ፍቅር መስዋዕት ሆናሉ ነይ ነይ እምዬ ማርያም አማልጅን ከልጅሽ ከመድኃኔዓለም የኢትዮጵያ ልጆች ምንኛ ታደሉ የተዋህዶ ልጆች ምንኛ ታደሉ ማተባን በጥስም እንሙት ይላሉ ነይ ነይ እምዬ ማርያም አማልጅን ከልጅሽ ከመድኃኔዓለም እንሂዶ ደማዶ መስዋዕት በሆኑበት እንሂዶ ደማዶ ደም በፈሰሰበት እጃችን ዘርግተን እንለምን ምህረት የቅዱሳን አምላክ ቢታደገን ድንገት ነይ ነይ እምዬ ማርያም አማልጅን ከልጅሽ ከመድኃኔዓለም ነይ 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 በደመና ነይ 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 በደመና ተዋህዶ ልጆችሽ ተፍተውብናልና ነይ ነይ እምዬ ማርያም ነይ ነይ ነይ